ሰላም እንኳን ደህና መጣችሁ። ያው ይሄ የስምንተኛ ክፍል PVA ወይም የክወናና የእይታ ጥበባት ትምህርት ነው። ፐርፎርሚንግ ቪዥዋል አርትስ ማለት ነው። ዩኒት 2 ላይ ነው የምንጀምረው ክሬቲቭ ኤክስፕሬሽን። ከዛም ላይ ደግሞ 2.3 ቲያትር ኤንድ ፊልም ኦር ቪዲዮ ፕሮዳክሽን የሚለውን ቶፒክ እንመርጣለን። ይህንንም የመረጥንበት ዋናው ምክንያት ደግሞ ያው አሁን ባለንበት ሰዓት ላይ አብዛኛዎቹ መምህራን ወይም ትምህርት አሰጣጥ ሂደቱ ላይ እዚህ ርዕስ ላይ ወይም ደግሞ ከዚህ ቀጥሎ ባሉት ርዕሶች ላይ እንደሚሆን ይገመታልና በዚሁ መሰረት ከዚሁ ጋር እንቀጥላለን ማለት ነው። ሰብስክራይብ ማድረግ እንዳትረሱ። ሐሳብ አስተያየት ካላችሁም ደግሞ ኮሜንት ላይ ልትጽፉልን ትችላላችሁ። እኔ ደረጀ ታደሰ ነኝ የPVA መምህር ማለት ነው። ስለዚህ ስለ ቲያትርና ስለ ፊልም ወይም ደግሞ ቪዲዮ ፕሮዳክሽን ሂደት የሚያወራውን 2.3 እንቀጥላለን ማለት ነው። ስለዚህ ነገር በዋናነት ከመጀመራችን በፊት እንግዲህ ራፍሊ ያሉትን ነገሮች ማንሳት እንወዳለን። the first thing is writing a play or a script or short story for a theater ነው። ለቲያትር አጭር ስክሪፕቶችን ወይም ደግሞ ፕሌይ ስክሪፕቱን መጻፍ የሚለውን ነገር ነው የሚያነሳው የመጀመሪያው ነገር ማለት ነው። ስለዚህ when writing a play script, the script should include the setting, the dialogue, the action that take place throughout the play. ስለዚህ ስክሪፕት በምንጽፍበት ሰዓት ሴቲንጉን ወይም ደግሞ መቼቱን፣ ዲያሎጉን፣ ገጸ ባህሪያቱ የሚያወሩትን እና አክሽኑ ወይም ደግሞ ተግባሩን እንቅስቃሴውን በሙሉ ማጠቃለል መቻል አለበት ማለት ነው። ስክሪፕትን ስክሪፕት ከሚያደርጉት ነገሮች ውስጥ አንዱ እነዚህ ነገሮች ናቸው። this type of script outline who says or does what, when, how, as well as describes the setting of the stage, like backdrops, lighting, and props. Props is a short form of properties, different materials ነው የሚያመለክተው ፊልሙ ላይ ቲያትሩ ላይ የሚኖሩትን ማለት ነው። ስለዚህ ይሄ በአውትላይን ስክሪፕት ስንጽፍ መያዝ ያለባቸው WH questions ለምሳሌ who አለ፣ ማን ነው፣ ምንድን ነው የሚያደርገው፣ መቼ ነው፣ እንዴት ነው የሚያደርገው የሚለውን ነገር ስክሪፕታችን ማጠቃለል መቻል አለበት ማለት ነው። ከዛ ውጪ ባክድሮፕ ከመድረካችን ፊት ለፊት ላይ መጋረጃ ሲገለጥ ምንድን ነው የሚታየው ነገር ባክግራውንዱ ማለት ነው በአጭሩ። ላይቲንግ አለ፣ ፕሮፕስ አለ። እዚሁ ላይ ደግሞ ሳውንድም እንዳስፈላጊነቱ ልናስገባበት እንችላለን ማለት ነው። ሳውንድ ኢፌክት ካለ ለምሳሌ ከውጭ የሚመጣ ከውጭ የሚሰማ የመኪና ጥሩምባ ሊሆን ይችላል። ሌላም አይነት ድምጽ ካለ እዚሁ ጋር ስክሪፕቱ ላይ ልንጠቁም እንችላለን ማለት ነው፣ አስፈላጊ ሆኖ በሚገኝበት ሰዓት ማለት ነው። ከዛ ውጪ it is specifically for live visual story በቀጥታ ፊት ለፊት ቁጭ ብለው ታዳሚው የሚያየው ስቶሪ ነው ወይም አክሽን ነው። ስለዚህ ይህም this includes ድራማ አለ፣ የድራማውም ደግሞ ኮሜዲ አለው፣ ሚውዚካል አለው፣ ትራዲሽናል ድራማ አለው፣ ፋርስ አለው፣ ፋንታሲ አለው። ድራማ ኖርማል የዕለት ተዕለት የህይወት ሂደትን የሚያሳይ ነው። ኮሜዲ ከዛ ወጣ ብሎ አስቂኝ የሆኑ ነገሮችን የሚይዝ ነው። ሚውዚካል ቲያትር we merge music and drama both ሰው ሁለቱን ቀላቅለን ስናቀርባቸው ሚውዚካል ቲያትር ይሆናል ማለት ነው። የተወሰነው ፓርቱ በዲያሎግ በንግግር ይቀርባል። በየመሃሉ ደግሞ ገጸ ባህሪያቱ እርስ በርስ ለመግባባት ሙዚቃን ይጠቀማሉ ማለት ነው። ትራዲሽናል ድራማ ብዙ ጊዜ በባህላዊ ገጽታችን ላይ የሚቀርብ ነው። ከዚህም ለምሳሌ አንዱን ብንወስድ የአንድን ብሔረሰብ የጋብቻ ስነስርዓት ሊሆን ይችላል፣ የግጭት አፈታት ስነስርዓት ሊሆን ይችላል፣ ወይም ሌላ ነገር ወስደን ወደ ቲያትር እንቀይረዋለን ማለት ነው። የዛን ብሔር እሴቱን እናሳይበታለን። what we call it traditional drama። ከዛ ውጪ ፋርስ አለ። ፋርስ ትንሽ ሽሙጣዊ ነው። ሽሙጥ የሆኑ ነገሮችን የሚያሳይ ነው ፋርስ የሚያሳይ ነው። በተለይም ይሄ ሳታየር ፖለቲካል የሆኑ ነገሮችን ወጣ ባለ ገጸ ባህሪያት ቀልድ መርጅ አድርገን ከቀልድ ጋር አስተሳስረን የምናቀርብበት ይሆናል ማለት ነው። ሌላኛው ፋንታሲ ነው። ፋንታሲ ብዙ ጊዜ በልጆች ስክሪፕት ላይ ወይም ለልጆች ተብሎ በሚሰራ አይነት ላይ ጥያቄ አይቀርብበትም። ፋንታሲ ላይ ለምን እንደዚህ ሆነ፣ ለምን እንደዛ ሆነ ተብሎ አይጠየቅበትም። ብዙ ጊዜ ለምሳሌ የእንስሳት ገጸ ባህሪያት ሊገቡ ይችላሉ። እንስሳት ለምን አወሩ ብለን አንጠይቅም። ፋንታሲ it's the type of the script። so እነዚህን ነገሮች በምንጽፈው ስክሪፕት ውስጥ መርጠን አንዱን በምንይዘው ጀነር መሰረት እንይዛለን፣ በዛ መሰረት እንጽፋለን ማለት ነው። then the next question is how do we write our play script?
So before writing the script መጀመሪያ ምንም ነገር አድርገን ከመጀመራችን በፊት it is important to understand the format especially formatting አለው ከዛ ውጪ story elements አለው we need to understand the format of the script and also basic elements of the script so let us start steps to write play script. The first one is inspiration. We need to get inspired. If we lose inspiration, actually we can't write a script. So the first step to be inspired, we need to read different play scripts and also watch as much as possible different theaters or በፊልም ያሉ ወይም በቪዲዮ የቀረቡ ቲያትሮችን of course ቲያትር ቤት ሄዶ ማየት ምናልባት ሊከብደን ይችላል ግን ተቀርጸው ዩቲዩብ ላይ ተለቀቁ ወይንም በሌላ መልክ ያሉ ቲያትሮች ስላሉ እነሱን ማየትና ራሳችንን ኢንስፓየር ማድረግ አለብን ለመጻፍ ራሳችንን ማዘጋጀት መቻል አለብን ማለት ነው ስናነብ ምን ማድረግ አለብን during when we read the script የሌላን ሰው ስክሪፕት ማለት ነው or when we watch we need to take or jot down important points of the playwright ደራሲው አስፈላጊ ነጥቦችን እንዴት አድርጎ ነው የገለጸው እንዴት ነው የሚጽፈው የሚሉትን ነገሮች በማስታወሻ ልንይዝ እንችላለን ማለት ነው if you notice dialogue you especially enjoy or useful stage directions consider emulating them in your own play script እጅግ ወሳኝ የሆኑ አስፈላጊ የሆኑ የመድረክ አጠቃቀሞች ሊሆኑ ይችላሉ ወይም ደግሞ ሌላ አይነት ያማረን ነገር ካየን ሙሉ በሙሉ መውሰድ ሳይሆን አጠቃቀሙን ከዛ ላይ ወስደን እንጠቀምበት እንችላለን ማለት ነው reading a play first and seeing a live performance of that play is really a great way to see what the script can turn into so በዚህ ሂደት ውስጥ በተለይ ደግሞ ስክሪፕቱን አግኝተን አንብበን የዛን ስክሪፕት ደግሞ መድረክ ላይ ወጥቶ ማየት መቻል በሌላ ሰው የተጻፈን ስክሪፕት በሌላ ሰው ዳይሬክት የተደረገን መልሶን ስናየው ጥሩ ኢንስፓይሬሽን ይሆነናል ማለት ነው the next thing ሁለተኛው ከስክሪፕት አጻጻፍ ሂደታችን ውስጥ choose a theme ነው theme ይሄ የምንጽፈው ዋና ሐሳብ ማለት ነው የምንጽፈው ዋና ሐሳብ ምንድነው ሐሳቡ ውስጡ ያለው ስለ ምንድነው ጭብጡ ማለት ነው በአማርኛ በአጠቃላይ picking a theme for every play can help you write the play that audience can connect to and understand and consider on what kind of a story you are telling to your audience or reader or listener or viewer ሊሆን ይችላል because script ስንጽፍ ለአንባቢዎችም ልንጽፍ እንችላለን የሚያነበው ሰው ይኖራል ሊስነር ሊኖር ይችላል ሜቢ ለድራማ ሊሆን ይችላል የምንጽፈው መድረክ ላይ ወጥቶ ደግሞ ሲመደረክ ቪወር ይኖረናል ማለት ነው ቲማችን ምን አይነት ነው እንግዲህ ቲም አይነቶች አሉት ቲም ራሱን ይችላል ባጭሩ እንኳን ብናነሳው ለምሳሌ ዩኒቨርሳል ቲም አለ ሎካል ቲም አለ ዩኒቨርሳል ቲም የምንላቸው ለምሳሌ ጀነራል የሆኑ ነገሮች ላይክ ለምሳሌ ፍቅር መዋደድ ምናምን የሚሉትን ነገሮች ብናነሳቸው እነዚህ ዩኒቨርሳል ናቸው የትኛውም ዓለም ላይ ፍቅር አለ የትኛውም ዓለም ላይ ጥላቻ አለ የትኛውም ዓለም ላይ የህይወት ገጽታዎች አሉና እነዚህ ዩኒቨርሳል ቲም ናቸው ሎካል ቲም ያንድን አካባቢ ብቻ ለምሳሌ ኢትዮጵያን የሚመለከት ኢትዮጵያ ውስጥ ያለን ቲም ኢትዮጵያ ውስጥ ያለን ጭብጥ ብቻ ማንሳትም እንደዚሁ እንችላለን ግን ባጭሩ ቲም መምረጥ አለብን ምናስተምረው ነገር ምንድነው ለልጆች ከሆነ ልጆች ምንድነው ከዛ ነገር የሚወስዱት ቲማችንን ስንጽፍ ወይንም ጭብጡን ስንጽፍ ሜቢ 3 መስመር 2 መስመር ሊሆን ይችላልና በዛች ላይ ከጻፍንበት ከዛ ተነስተን እያሰፋ ነው እንሄዳለን ምናልባት ለምሳሌ እዚህ ጋር እንደምሳሌ ብናነሳው ፍቅር እስከ መቃብር የሚለውን ወደ 500 ምናምን ገጽ ልብ ወለድ ሐዲስ ሰለማየሁ መጽሐፍ ሲጀምሩ ሜቢ የተነሱት ጭብጣቸው ሁለት የተዋደዱ ፍቅረኛሞች ወይንም እንደዚህ ሰዎች የፍቅር ግንኙነታቸው እስከ መቃብር ድረስ ሲዘልቅ ሊሆን ይችላል በቃ that's the theme እዛ ውስጥ ሌሎች ቅመሞች የተጨመሩ እየሰፋ ይሄዳል ማለት ነው ቀጣዩ ጀነር ነው ጀነር በጣም ወሳኝ ነገር ነው በተለይ ስክሪፕቱን ለመጻፍ ወይንም የስክሪፕቱን ዳይሬክሽን ለመወሰን እንደዚሁ ወሳኝነት አለ ጀነር suggests use as a style tone subject matter of your play so whether that is a serious ጠንካራውን ጉዳዮችን ያንሳ ትራጀዲ ነው ጭፍግ የሚባለው ኮሜዲ ነው ፍግ ፈኒ ነው የሚያስቅ ነው ወይንም ደግሞ ኢንሳይትፉል አንዳች ልዩ ነገር የሚያነሳ
ፕሌይ ነው። ምንድነው ጀነሩ? አንዱን ወስደን ከዚህ ላይ እንሰራለን ማለት ነው። ኦፍ ኮርስ በዘመናዊው የአጻጻፍ ስታይል ላይ ከዚህም ትንሽ ያሻሻሉ የተወሰኑ ነገሮችን እየደባለቁ ያመጡበታል። ለምሳሌ ሲሪየስ እና ኮሜዲን ሙሉ በሙሉ ኮሜዲ አንለውም፣ በእርግጥ ሙሉ በሙሉ ሲሪየስ አንለው። ወይም ደግሞ ሲሪየስ የሆነ ፕሌይ ላይ መሰልቸትን እንዳያመጣ አንድ አስቂኝ ገጸ ባህሪ ምናምን እንደዚህ መሀል ላይ እያደረግን እየቀላቀልን የምንጽፍበት ይኖር። ግን ሲሪየስነቱ ወይም ደግሞ ትራጀዲነቱ ኮሜዲ የሚወሰነው አብዛኛው መልእክቱ በሚተላለፍባቸው ገጸ ባህሪ፣ አብዛኛው የቲያትሩ ወይም የስቶሪው አካሄድን መሰረት አድርጎ ነው የሚወሰነው ማለት ነው። ዘ ኔክስት ቲንግ ካራክተር ግሮዝ ነው። ካራክተር ብዙ አማተር ጸሐፊዎች የሚሳሳቱት ነገር ምንድነው? አንድ ገጸ ባህሪ ፊልሙ ወይም ቲያትሩ ሲጀምር የነበረው አመለካከት፣ አስተሳሰብ፣ እምነት ወይም ደግሞ አንዳች ስብዕናዊ ሁኔታው ታሪኩ ሲያልቅም በተመሳሳይ መንገድ ካለቀ ይሄ አያዋጥ ወይም ደግሞ የአማተር ወይም ደግሞ ዝቅ ያለ ያጻጻፍ ስታይል ነው። ምንድነው መሆን ያለበት? በሂደት ውስጥ እያደገና እየተለወጠ መሄድ መቻል አለበት ካራክተሩ። your character develops over the entire course of your play። ማደግ መለወጥ መቻል አለበት ካራክተሩ በሚገጥሙት ነገሮች፣ ወይ የተማረ ወይ የወደቀ። እንግዲህ ማደግ ሲባል ወይም ካራክተር ግሮውስ ሲባል በሀብት አይደለም ወይ በእውቀት አይደለም ወይ በሌላ ነገር አይደለም። ታሪካችን ሲጀምር ሀብታም የነበረ ገጸ ባህሪ መሀል ላይ የሄደ ያለ ሀብቱን አጥቶ ወደ ድህነት የሚመለስ ከሆነ ያም ካራክተር ግሮውዝ ነው። ምክንያቱም ተለውጧል፣ ለውጥ ስላለው ማለት ነውና በኤኒ ሚንስ የካራክተር ለውጥ ያስፈልገናል። የካራክተር ለውጥ ማለት ገጸ ባህሪውን መቀየር ሳይሆን ባህሪውን፣ እምነቱን፣ አመለካከቱን ወይም ያለውን ነገር ወይ አጥቶ ወይ አግኝቶ እንደዚህ አንዳች ነገር ለውጥ ግን መምጣት አለበት ማለት ነው። አምስተኛ ላይ ሌሰን ኦር ኪ ቴክ አዌይ ኦፍ ዘ ኦዲየንስ። ይሄ ከቲም ጋር ተመሳሳይነት ያለው ሐሳብ ነው። ሞራል or lessons that the audience learns by the end of the story። ልክ አንድ ሰው ቲያትሩን አይቶ what is going to learn or the moral lesson of the story ምንድነው የምታስተምሩት? ሰው የሚማረው ምንድነው? ለምሳሌ ፍቅር ምን ያህል ጠንካራና ጥሩ ነገር ነው፣ ኦር ደግሞ አላግባብ ከተያዘስ ምን ላይ ያደርስ ይችላል፣ ወይም በአይን ሚንስ ተይዞ ምን አይነት ነገር ላይ ሊያደርስ ይችላል የሚሉትን ነገሮች የሚይዘው ነገር ነው። ይሄ ቀጣዩ ክሬት ፕሎት ነው። ፕሎት በአማርኛው ሴራ የምንለው ይህም በተውኔት ላይ በጣም አስፈላጊ ወሳኝ የሚባል ነገር ነው። በተለይ ደግሞ ለበባሉ ታዳሚው ረጅም ሰዓት ቁጭ ብሎ እንዲያይ የሚያደርገው እንዲመለከት የሚያደርገው ነገር ፕሎት ነው። ፕሎታችን በአግባቡ ስትራክቸርድ ካልሆነ መሰልቸትን ያመጣብናል ማለት ነው። ሶ ምን ይላል እዚህ ጋር? the plot of your play is the events that take place and lead the entire story። የሚደራረቡ ታሪኮች ናቸው። መጀመሪያ ምን ሆነ፣ ከዛ በዛ ምክንያት ደግሞ ሌላ ምን ተፈጠረ። እንግዲህ ቲያትር አጻጻፍ ላይ አንድ ነገር ሲከሰት ሁለት ነገር ማምጣት አለበት። ያ ነገር አንደኛ ከሱ ለቀደመው ነገር ውጤት መሆን አለበት። ሁለተኛ ቀጥሎ ለሚመጣው ነገር መነሻ መሆን አለበት። ስለዚህ በዚህ ተያያዥነት ይሄዳል ፕሎት ስትራክቸር ምንለው ማለት ነው። ከፕሎት ጋር በተያያዘ when you decide if you want your play ወይም ደግሞ play plot driven የሚባል አለ። ወይም ደግሞ the meaning or ደግሞ meaning the story pushes character from scene to scene። የሚፈጠረው ነገር ገጸ ባህሪያቱን ነው እያስገደደ ችግር ውስጥ የሚከታቸው። ለምሳሌ ሰላማዊ የሆነ ቤተሰብ መስርተን አሳይተን መጀመሪያ ላይ ሁሉም ነገር ጥሩ ያለበት ቤተሰብ እናሳያለን። maybe for 2 minutes or 5 minutes። ያ ደስ የሚል ቤተሰብ ድንገት ቤታቸው ይወረስ ተብሎ ደብዳቤ ቢመጣ ምን ቢል እነሱ ሳይፈልጉት ድንገት ሌላ ነገር መጣባቸው ከውጪ። ይሄ ፕሎት ድሪቭን ነው። የሚፈጠሩት ነገሮች ገጸ ባህሪያትን ውስጥ እየከተታቸው ችግር ውስጥ እየከተታቸው ወይንም ከችግር እያወጣቸው ይላል ማለት ነው። ቀጣዩ ነገር ደግሞ ካራክተር ፎከስድ ነው። ይሄ ካራክተሮቹ ራሳቸው ድርጊት ውስጥ እየገቡ ራሳቸው በሚፈጥሩት ነገር ነው። ካራክተሮቹ ለምሳሌ አንድ ገጸ ባህሪ እንፍጠር፣ ሌላ አንድ ገጸ ባህሪ ፈጠርን። ያ ገጸ ባህሪ ሌተሰይ ስራ የለውም ምናምን ስራ ፈልጋል፣ ወደ ውጭ ወጣ ስራ ሊፈልግ ምናምን የሆነ ሰው አገኘው። ከዛም በኋላ
ያ ሰው ስራ የለም አሁን ስራ ላሰራ ብለው የሆነ ህገወጥ የሆነ ስራዎች ምናምን ቢያሰራው ያንን ገጸ ባህሪ ገንዘብ ለማግኘት ብሎ ያንን ስራ መስራት ይጀምራል። ይሄ ምንድነው ካራክተር ፎከስድ ነው። ይሄንን የሚመራው ወይም ደግሞ ካራክተሩ ነው ሄዶ ችግር ውስጥ እየገባ የሚሄደው ማለት ነው። ስለዚህ ይሄ ሌላኛው የፕሎት ስትራክቸር አይነት ነው። ወይም ደግሞ ሁለቱንም ቀላቅለን ደግሞ እንጠቀም እንችላለን። we can combine them to use in our script. Anyways, either way, many playwrights create a plot that leads to character growth. ሁሉም ማንኛውም የጻፊ ወይም ጻፈት ሁኔታዎች የሚጽፉት ነገር የሚጽፉት ፕሎት በየትኛውም መንገድ ይሁን ገጸ ባህሪው ላይ ግን ለውጥ እየፈጠረ መምጣት አለበት ማለት ነው። When creating your plot, consider the following important points. Here are some points which you need to consider very carefully because they are very important in plot structure and character growth. እዚህ ጋር መጽሐፉ የስምንተኛ ክፍል ያው መጽሐፉ ላይ ትንሽ ኤዲቲንግ ይቀርባል። እነዚህ ቀጥሎ ማነሳቸው እና ካራክተር ከላይኛው ጋር በተመሳሳይ ያጻጻፍ ስታይል ነው የቀረቡት፣ ግን በዛ መልኩ መሆን የለበትም። ለብቻቸው ነው መቀመጥ ያለባቸው ምክንያቱም ፓርት ናቸው። አሁን ለምሳሌ እዚህ ጋር ካራክተር ተብሎ የተቀመጠው ቀደም ብሎ ያለውን ብትመለከቱት ይሄ creating a plot ላይ የሱ ሰብ ቶፒክ ሆኖ ነው እዚህ ጋር የቀረበውና በዛ መልኩ እናየዋለን። So character, decide who the main character of your play is and make an effort to develop them into the believable person. When we write a play, our character must be believable, especially በዕለት ተዕለት ህይወታችን ላይ የምናውቃቸው የገጸ ባህሪ አይነቶችን እያስገባን ያንን ነገር ኤክስፕሎይት የሚያደርግ ያንን ነገር የሚገልጽ እውነተኛ የሰው ባህሪ ያለው ገጸ ባህሪ መፍጠር መቻል አለብን ማለት ነው። You may also want to add supporting characters that support or challenge the main character. ይሄ ሰፖርቲንግ ካራክተር የሚባሉት ከዋናው ገጸ ባህሪ በተለየ የተወሰነ ሚና የተሰጣቸው ናቸው። እነዚህ ዋናውን ገጸ ባህሪ ሰፖርት ሊደግፉት ይችላሉ ወይም ደግሞ ቻሌንጅ ሊያደርጉት ይችላሉ፣ ሊገዳደሩት ይችላሉ፣ ሊፈትኑት ይችላሉ። በተቃራኒው አመለካከት ቆመው ማለት ነው። So if you want a traditional hero story, you may need to create a ፕሮታጎኒስት እና አንታጎኒስት። ይሄ ተለምዷዊ በሆነው የአጻጻፍ ስታይል ላይ ፕሮታጎኒስት እና አንታጎኒስት ይኖራል። ፕሮታጎኒስት የምንወደው መልካም የሚባለው ገጸ ባህሪ ነው። አንታጎኒስት የሚባለው ደግሞ ይሄኛውን የሚወደደውን ገጸ ባህሪ የሚጻረረው ገጸ ባህሪ ነው ማለት ነው። So consider the relationship between all of your characters, especially one that have a conflict with each other. Having a conflict creates more tension in your play and keeps the audience interested in the fate of your main character. እዚህ ጋር ስለ ኮንፍሊክት ነው የሚያነሳው። ኮንፍሊክት እንግዲህ በታሪክ ውስጥ በጣም ወሳኝ ነው። ግጭት ከሌለ ፕሌው አይኖርም፣ ካራክተሩ አይኖርም። ካራክተሮቻችን ነው ከምን ጋር የሚጋጩት ምን ግጭት ውስጥ ነው የሚገቡት የሚለው ነገር ይወስነዋል ማለት ነው። So you need to have a strong conflict. So ኦዲየንሱ ለዛ ሲል ያን ሲል ቀጥሎ ደግሞ ምን ይፈጠራል እያለ እየተመለከተ ይሄዳል ማለት ነው። ቀጣዩ ሴቲንግ ነው። ሴቲንግ where is your play take place or how does this add to your story? When we write a script, maybe it is for screen or for a stage, we need to know that every action which takes place on the stage or on the screen need to have a case ወይም ደግሞ ምክንያት ሊኖረው ይገባል። ሁሉም ነገር ያለ ምክንያት የሚከናወን ነገር መድረክ ላይ አያስፈልገንም። ያለ ምክንያት የምናስገባው ነገር አያስፈልገንም። ለምሳሌ ቦታ ስንመርጥ እዚህ ጋር ይሁን እዛ ጋር ይሁን ስንለው ለምንድን ነው ያንን ቦታ የመረጥነው የሚል ጥያቄ ይነሳብናል። ስለዚህ ለዛ ነገር ደግሞ መልስ እየሰጠን መሄድ መቻል አለብን ማለት ነው። Determine how the setting impacts each scene or character and contextualization. ይሄ መወሰን አለብን። ቦታው የሚቀመጥበት ቦታ ገጸ ባህሪውን ይገልጻል ወይ፣ ከገጸ ባህሪው ጋር ይሄዳል ወይ፣ ያ ትዕይንት ለገጸ ባህሪው ይመጥናል ወይ፣ ወይም ደግሞ ልናስተላልፍ ለፈለግ ነው ኮንቴክስቱስ ምንድነው፣ እዛ ጋር መቀመጡ ጠቀሜታ አለው ወይ የሚለውን እየወሰንን መሄድ አለብን ማለት ነው። So we need to limit the number of different settings, keeps your play grounded and improves reducibility. ይሄ ምንድነው ሲን ብዙ የተንዛዛ መሄድ የለበትም። የተወሰነ እያስቀመጥን ነው መሄድ ያለብንና የሲን ቁጥራችን እየበዛ በመጣ ቁጥር እንቸገራለን፣ ሜስ ውስጥ እንገባለን ማለት ነው። ስለዚህ እዛ ውስጥ ላለመግባት ሴቲንጋችንን ቁጥር ማሳነስ መቻል አለብን። Then consider how your
crew or could quickly transform from one setting to another እንግዲህ መድረክ ላይ አንድ ትዕይንት አሳይተን ያ ትዕይንት ካለቀ በኋላ ወደ ሌላ ትዕይንት ማለፍ አለበት you see አሁን ችግሩ የሚመጣው እዚህ ጋር ነው ትዕይንት ምናበዛ ከሆነ በዛ ሂደት ውስጥ እንዴት ነው crew members ምናልባት እዚያ ጋር ማድረኩን እንትን የሚሉ ሰዎች እንዴት ነው ቶሎ አድርገው ሊቀይሩ የሚችሉ በበዛ ቁጥር እየተቸገረ መጣነ ስለዚህ ማሳነሱ አንዱ ጥቅሙ ይሄ ነው creating new setting is more complex for the stage than it is for film and television ለፊልምና ለቴሌቪዥን ስንጽፍ ሴቲንጉ ቢበዛ ምንም ችግር የለውም ምክንያቱም ካሜራ ስለሆነ እንዳስፈላጊነቱ እንትን ላይ ስቴጅ ላይ ሲሆን ግን ላይቭ ፐርፎርማንስ ነው ኦዲየንሱ ቁጭ ብሎ ነው የሚያየውና ልንቆጠብ ይገባል ማለት ነው ሴቲንጋችንን ሳናበዛ ሌላው when your play takes place when ነው ታይም ላይ ስንመጣ when is your play takes place ሰዓቱ መቼ ነው ጊዜው you need to figure out a way to convey this to the audience whether that is through narration costume or dialogue ምንድነው ጊዜው ወይም ታይሙ መቼ ነው ይሄንን ደግሞ የምናሳውቀው በምንድነው አሁን መድረክ ላይ ሰዓቱን ምን ጠቁመው መቼም በእንትን አይቀርብም ስለዚህ ናሬሽን ይኖረዋል ናሬሽን ማለት ገጸ ባህሪው የሚያወራው ለምሳሌ በዚህ ምሽት ምናምን ብሎ ሲያወራ ምሽት ነው ማለት ነው ኮስቹም አለባበስ ላይ ሊሆን ይችላል ወይም ደግሞ አጋጋጥ ላይ በሚያደርጉት ነገር ላያቸው ላይ ስለዚህ የምሽት ልብስ ለብሶ ከሆነ ሰውየው ምሽት ነው ማለት ነው you see ዲያሎግን በተመሳሳይ እርስ በርስ በሚያደርጉት ኢንተራክሽን ታይሙን ማሳወቅ አለብን ታይም ወሳኝነት ነው ሰው ታሪኩ የሚካሄደው በዚህ ሰዓት ነው ብሎ የታሪኩን አካሄድም ለመገንዘብ ይጠቅማል ማለት ነው the next thing is the story character grows ላይ ነው አሁን የሚያየን ያለ ነው እንዳትረሱት The story of your play focuses on the characters' reaction and emotions surrounding events of the plot. Story ታሪኩ ምን ስለዚህ ታሪክ ነው ስለዛ ጉዳይ ነው የሚባለው ነገር በካራክተሮቹ ሪአክሽን ወይም ደግሞ በኢሞሽናቸው እና ከነሱ ጋር በዙሪያቸው ለሚነሳው ግጭት ለሚነሳው ተጻራሪ ኃይል የሚሰጡት ምላሽ ምንድነው ያ ስቶሪያችንን ይፈጥርልናል ማለት ነው ሌላኛው ናሬቲቭ አርክ ነው ናሬቲቭ አርክ ወይም ስትራክቸር ላይ እንመጣለን ናሬቲቭ አርክ ወይም ስትራክቸር ይሄ ወሳኝነት ያለው ነጥብ ነው ናሬቲቭ አርክ በስዕል የሚገለጻል ቀጥሎ አሳያችኋለሁ many plays follow structure of exposition rising action and resolution በአብዛኛው ታሪክ እነዚህ ሶስት ይዘቶች ይኖራሉ የቲያትር የፊልም ሊሆን ይችላል ፊልምም ድራማም ተከታታይም እነዚህን ነገሮች መያዝ መቻል አለበት exposition rising action and resolution መርሳት የለባቸው exposition ምንድነው early on your play you need to establish the who what where when and why of the plot if you have a certain conflict in your play this may be the time to present it ብዙ ጊዜ exposition part የመጀመሪያው ፓርት ነውና እዛ ላይ ገጸ ባህሪው ማን ነው ተመልካቹ ገጸ ባህሪያትን ማወቅ መቻል አለበት የግጭቱ ወዴት ነው የሚያመራው የሚለው ማወቅ መቻል አለበት ምንድነው ግጭቱ የሚለው ማወቅ መቻል አለበት መሐል ላይ ኦፍ ኮርስ እየለወጥን እናመጣዋለን ግን መነሻው አካሄዱ መረዳት መቻል አለበት ማለት ነው ለምን የሚለው ፍላጎታቸውን የገጸ ባህሪያት ያጡት ነገር ምንድነው ያገኙት ነገር ምንድነው ጠንካራ ጎናቸው ምንድነው ደካማ ጎናቸው ምንድነው ከነሱ በተጻራሪ ያለው ኃይል ምንድነው ፍላጎቱ የሚለውን እዚህ ጋር ኤክስፖዚሽን ላይ ማወቅ መቻል አለበት ማለት ነው ኦዲየንሱ ዘን ራይዚንግ አክሽን ነው ራይዚንግ አክሽን ድርጊት በድርጊት ላይ እየተደራረበ ልክ የመጀመሪያዋ ነገር ተፈጥራ ታሪኩን ግልብጥብጥ ሲያደርገው የመጀመሪያው ራይዚንግ አክሽን ትመጣለች ማለት this it says towards the middle of your play more obstacles and challenges unfold ይላል ልክ ታሪኩ ወደ መሃል እየገባ በመጣ ቁጥር ብዙ ቻሌንጆች ወይ መከራዎች ይመጣሉ ብዙ ኦብስታክል እንቅፋቶች እየተገለጡ ይመጣሉ ማለት ነው ይሄ ራይዚንግ አክሽን ነው ድርጊት በድርጊት ላይ እየተደራረበ ይመጣል the conflict may deepen until you reach the climax of the play climax ላይ የመጨረሻው ጡዘት ምንለው በአማርኛ ላይ እስከንደርስ ድረስ ግጭት በግጭት ላይ እየተደራረበ እየተነከረብን ይሄዳል ማለት ነው this intense moment when typically when the character fully addresses to the conflict ማለት ነው so thirdly narrative arc when the structure ሶስተኛው ነጥብ ምንድነው after the climax what happens and the tension of your play and lessons ይሄ ምንድነው የልክ መፍትሄ የምንሰጥበት
ርዕስ ላይ እንደርሳለን። መፍትሄ ግጭቶች ሁሉ እየጠበቡ ብዙ ግጭቶች ካሉን እየተሰበሰቡ ይመጣሉ። 2-3 ግጭት ካለን ሰብሰብ እያለ ይመጣል እና መፍትሄ እየሰጠን እንሄዳለን ማለት ነው። During the resolution, your character may overcome their conflicts or learn to live with them. ምንድነው ይሄ? ልክ ሪዞሉሽን ላይ ስንደርስ ገጸ ባህሪያቱ ኮንፍሊክቱን የተፈጠረውን ኮንፍሊክት አሸንፎ መውጣት አለባቸው። ኦፍ ኮርስ ጀነራችን ይወስነናል። ለምሳሌ ብዙ ጊዜ ትራጀዲ የሚባሉት ምን ወዳቸው ገጸ ባህሪያት ተሸንፈው ብለው ነው የሚያልቀው፣ ምክንያቱም ኢትስ ትራጀዲ። በሌላ አይነት መንገድ ደግሞ ኮሜዲ ወይንም ደግሞ ሜሎድራማ በሚባለው የአጻጻፍ ስታይል ደግሞ ገጸ ባህሪያቱ ብዙ ችግር ውስጥ ወጥተው ብዙ መከራ ላይ አልፈው ግን አሸንፈው ነው የሚያልቀው። ስለዚህ ያንን የአሸናፊነት ወደ አሸናፊነት የምንመራበት ሰዓት ሪዞሉሽን የምንለው ነው። if your ending is a tragic, you may want to include a key takeaway or lesson. ትራጀዲ ከሆነ ሰው ምን ይማር የሚለውን ነገር ምንም እንኳን ዋናው የሚወደደው ገጸ ባህሪ ሜን ካራክተሩ ችግር ውስጥ ገብቶ የሚያልቅ ቢሆንም ግን ሰው ግን ምንድነው መማር ያለበት የሚለውን ልናስብበት ይገባል ማለት ነው። ሪዞሉሽን ላይ ይሄ ናሬቲቭ አርክን በምስል ሲገለጽ ነው። ናሬቲቭ አርክ እዚህ ጋር መጀመሪያ ላይ እንደምታዩት የናሬቲቭ አርክ ኤክስፖዚሽን አለ። ኤክስፖዚሽን ምስረታው ነው። ሁሉ ነገር እዚች ጋር ነው የምንመሰርተው። ዘን ምን ይፈጠራል? ኢንሳይቲንግ ኢንሲደንት አለ። ነገሮችን እያሳየን ወደ ራይዚንግ አክሽን እንመጣለን። ክላይማክስ የጡዘት የግጭቶች ሁሉ ከፍተኛዋ ናት። ዛትስ ሚድል። እዚህ ጋር እንደምታዩት ሚድል ላይ የመጀመሪያው ቢጊኒንግ ነው። ሚድል ላይ ስንሆን ከራይዚንግ አክሽን ጀምሮ ክላይማክሱ ሚድል ላይ ነው ያለው። ከዛ ከክላይማክስ በኋላ የትም አይሄድም። ቀጥታ የሚሄደው ወዴት ነው? ወደ ታች ወደ ፎሊንግ አክሽን ወይም ወደ ኮንክሉዥን ወይም ወደ ሪዞሉሽን ይገባል ማለት ነው። ይሄም እዚህ ጋር እንደምታዩት ኤንድ የምንለው ወይም ኤንዲንግ ላይ እንገባለን ማለት ነው። ስለዚህ በዚህ መሰረት ለምሳሌ ሊሆን አጭር ነገር ጽፋችሁ በዚህ መሰረት ልታስቀምጡ ትችላላችሁ። ኤክስፖዚሽን ላይ ምንድነው የእናንተ ድርጊት? መጀመሪያ ትልቅ ችግር ሲፈጠር ራይዚንግ አክሽን ይጀምራል ማለት ነው። ከዛ ያ ችግር በችግር ተደራርቦ የመጨረሻው ትልቅ ችግር ላይ ሲፈጠር ዛት ዘ ክላይማክስ። ከዛም በኋላ ገጸ ባህሪው ምናልባት ሊሆን ይችላል ለራሱ መፍትሄ እያበጀ ነገሮችን እያሸነፈ ሲመጣ ይሄ ፎሊንግ አክሽን እያለ ይመጣል። ኮንክሉዥን ላይ እንግዲህ ልብ ማለት ያለብን እዚህ ጋር ድራማቲክ ጀስቲስ የሚባል ሂደት አለው። እንግዲህ ፕሌይ ሲጻፍ ማለት ነው ወይም ስክሪፕት ሲጻፍ ድራማቲክ ጀስቲስ ሁሉም ገጸ ባህሪ የእጁን አግኝቶ ማለቅ አለበት። መልካም አግኝቶ ማለቅ አለበት፣ ወይም ደግሞ ክፉ መቀጣት መቻል አለበት። ስለዚህ እንደ ጃጅ ወይም ደግሞ እንደ ፍርድ መስጠት መቻል አለብን ማለት ነው መጨረሻው ላይ። ይሄንን ከትራጀዲ ኦፍ ኮርስ ይወጣል። ትራጀዲ ከሆነ ግን ሰው ኦዲየንሱ መማር ያለበትን ነገር ነው እዚህ ጋር አስቀምጠን የምናልፈው ማለት ነው። ስንቀጥል ሌላው ፒክ ስትራክቸር ነው። ስትራክቸር ይሄ ስትራክቸርም ወሳኝነት ያለው ነው። በተለይ ሞደርን በሆነው የአጻጻፍ ስታይል ላይ ምን አይነት አለው የሚለውን እንመለከታለን። plays are made up of acts። አክት እንግዲህ ገቢር የምንለው ነው በቲያትር ላይ ገቢር ማለት ከትዕይንት ወይንም ሲን ሰፊው ማለት ነው። within each act multiple scenes are added። እያንዳንዱ አክት ላይ 2-3 ትዕይንቶች ይኖራሉ። እንግዲህ ሁለቱም የሚቀይሩት ነገር አለ። አክት ካለ የአክት ወይንም ደግሞ የገቢር ለውጥ ካለ የቦታም የጊዜም የሰዓትም ለውጥ ይኖራል። የሲን ወይንም የትዕይንት ለውጥ የምናደርግ ከሆነ ግን የቦታ ለውጥ ላናደርግ እንችላለን። ወይም ደግሞ አናደርግም። የምን ለውጥ ነው የሚኖረው? የሰዓት የጊዜ ለውጥ ነው የሚኖረው ማለት ነው። ሁለቱ ዲፍረንሳቸው ያ ነው። አክትና ሲን ወይም ደግሞ ገቢርና ትዕይንት ዋና ልዩነታቸው ያ ነው። ደግሞ አሉ ገቢር ላይ ወይንም አክት ላይ የሚለወጠው ቦታውም ጊዜውም ነው። ሲን ላይ ስንመጣ ግን ጊዜውን ብቻ ነው የምንቀይረው ማለት ነው። ስለዚህ አንድ ቤት ውስጥ ሆኖ ለምሳሌ የመጀመሪያ አክት 1 ሲን 1 ብለን ከጀመርን በኋላ አንድ ቤት ውስጥ አንድ መኖሪያ ቤት ውስጥ ካሳየን በኋላ የተወሰነ ከሄድን በኋላ ጊዜውን መቀየር ከፈለግን መብራት ጠፍቶ ሲበራ ወይንም መጋረጃ ተዘግቶ ሲከፈት እዛው ቤት ውስጥ የምንመለስ ከሆነ ትዕይንትን የቀየረ ነው፣ ሲን የቀየረ ነው፣ አክት አልቀየርንም። ምክንያቱም ቦታው ተመሳሳይ ነው እዛው ቤት ውስጥ ስለሆነ። ቤቱን ቀይረን ሌላ ቦታ ታሪኩን እቃዎችን አንሳስተን ሌላ እቃ አስቀምጠን ቦታውን ስንቀይር አክት ወይንም ገቢር ቀየርን እንላለን ማለት ነው። so when writing your play you need to decide which kind of structure you want።
as a new playwright, you may want to begin with a simple structure such as one act play. ልክ እንደ ጀማሪ ጻፊ ያው ብዙ ጊዜ ዋን አክት ፕሌይ ብትመርጡ ተመራጭ ነው የሚሆነው። ቀሏችሁ ትጽፉታላችሁ፣ ግን መጀመሪያ መወሰን መቻል አለበት ማለት ነው። መጀመሪያ ታሪኩን ሙሉ በሙሉ ከመጻፋችሁ በፊት ዋን አክት ፕሌይ ነው፣ ቱ አክት ፕሌይ ነው፣ ስሪ አክት ፕሌይ ነው የሚለው መወሰን መቻል አለበት። ኮመንሊ የምንጠቀማቸው እዚህ ጋር ተቀምጠዋል። የመጀመሪያው ለምሳሌ ዋን አክት ፕሌይ ነው። ዋን አክት ፕሌይ the play runs all the way throughout an intermission, when you still need a narrative arc, but you may have fewer setting and scene. ይሄ ኢንተርሜሽን ወይም ደግሞ ኢንተርቫል ማለት ነው። ኢንተርሜሽን without any interval ወይ without any intervention ፕሌይ ይቀጥላል። የቦታ ለውጥ አይኖርም ማለት ነው። መኖሪያ ቤት ላይ የጀመርነው ፕሌይ ሲያልቅም እዛው መኖሪያ ቤት ይጠናቀቃል ማለት ነው። ግቢ ውስጥ አክት 1 ግቢ ውስጥ ከሆነ ሲጠናቀቅም እዛው ግቢ ውስጥ ይሆናል ማለት የቦታ ለውጥ አናመጣም ማለት ነው። ዋን አክት ፕሌይ እንጽፋለን በዚህ መሰረት ማለት ነው። ስለዚህ እንደ ጅማሬ ደግሞ ይሄንን ተከትላችሁ ብትጽፉ that will be advisable። ሁለተኛው ቱ አክት ፕሌይ ነው። ሞስት ኮንቴምፖራሪ ወይም ዘመናዊ የሚባሉት እዚህ ላይ ያተኩራሉ። ሁለት ቦታ ይኖረናል ማለት ነው። A two-act play consists of two parts with an intervention in between. በሁለቱ ቦታዎች ላይ ለውጥ ኖሮ ኢንተርቫል ኖሮ የሚጻፍ የቲያትር ወይም የፕሌይ አይነት ነው። they allow for more complex sets or setting since your crew can set up a new scene during the intermission. ልክ ዕቃ በሚቀየርበት ጊዜ አንድ ትዕይንት ወይ አንድ ገቢር አልቆ ወደ ቀጣዩ ገቢር ልንሄድ ስንል ዕቃዎች በሚስተካከሉበት ሰዓት ያ በጨለማ ሊሆን ይችላል የሚከናወነው፣ ወይም ደግሞ መጋረጃ ተዘግቶ ሊሆን ይችላል የሚከናወነው። በዚህ ሰዓት ኦዲየንሱ ደግሞ ጊዜ ያገኛል። ሜቢ ወደ ውጭ ወጣ ብዙ መስፋት የለበትም። እዚህ ጋር እንደሚለው ሬስትሩም ሊገቡ ይችላሉ። or they may discuss the act ቀደም ሲል የነበረው ገቢር ላይ እርስ በርስ ሊወያዩ ይችላሉ። ግን መስፋት የለበትም። ቶሎ ፈጠን ብለን መቀየር መቻል አለብን ማለት ነው። three act play ይሄ most complex ነው። complex structure to write ነው። if you decide on three act play you may need to intervention between each act. በሶስቱም ላይ ለውጥ መፍጠር ይኖርብናል ማለት ነው። የጊዜም ለውጥ መምጣት አለበት። this type of play tends to be longer and due to extra intervention length of the act ብዙ ለውጦች መሃል ላይ ስለሚደረጉ ረጅም ሰዓቶችን ይፈጃል ማለት ነው። ይሄኛው it's typically the exposition or the act 2 is the rising action and act 3 is the resolution. በዛ ቀደም ሲል ባየነው መሰረት ሶስት ስትራክቸሮችን እንዲይዝ ይደረጋል። ይሄ አክት 3 አክት ፕሌይ የሚባለው ምንድነው? የመጀመሪያው አክት ኤክስፖዚሽን ይሆናል። ሁለተኛው አክት ራይዚንግ አክሽን፣ ሶስተኛው አክት ደግሞ ወደ ሪዞሉሽኑ የሚያመራ ይሆናል ማለት ነው። ስንቀጥል በአጻጻፍ ሂደታችን ውስጥ ሜክ አን አውትላይን ነው ቀጣዩ ነገር። ቢፎር ራይቲንግ the entire play from scratch ከምንም ነገር ተነስተን ድርሰታችንን ከመጻፋችን በፊት create a general outline of your play። አጠቅላላ የሆነ አውትላይን መጻፍ አለብን፣ የሚመራን መመሪያ አይነት ነገር ማለት ነው። this includes the following outline must include the general stage action and act አለ scene አለ። እኔ ጀነራል የሆነ ስቴጅ አክሽኑ ምንድነው? ገጸ ባህሪ መድረክ ላይ ያለው አክት ምንድነው? ተግባሩ ምንድነው? ክንውኑ ምንድነው? አክት አለው ወይ? ገቢር ሲኑ ምንድነው? ትዕይንቶቹ በየሲን ውስጥ ያለው ዋና ዋና ድርጊትስ ምንድነው የሚለውን ነገር አውትላይን እናደርጋለን። በቁጥር ሊሆን ይችላል። ለምሳሌ አንደኛ እንልና አክት 1 ሲን 1 ድርጊቱ እንደዚህ ነው ብለን እንጽፋለን። ከዛ ሲን 2 እንልና ድርጊቱ እንደዚህ ነው እያልን ሁሉንም እየጻፍንለት እንሄዳለን ማለት ነው። ቀጣዩ write using the outline። ከላይ የጻፍነውን አውትላይን መሰረት አድርገን ወደ ዋናው መጻፍ እንገባለን። ያንን ማብራራት ለምሳሌ የመጀመሪያ አንድ ቁጥር ላይ አክት 1 ሲን 1 ብለን እንደዚህ ነው ድርጊቱ ካለ ያንን በዲያሎግ ውስጥ እናስገባዋለን ማለት ነው። once you have a solid outline you can start writing your play script. Filling in the outline with your actual script is a smart way to start organized. ይሄ በጣም ኦርጋናይዝድ ይሆንና የተስተካከለ ፕሌይ እንድንጽፍ ያደርገናል። መጀመሪያ አውትላይን ጽፈን ያንን አውትላይን እያሰፋን የምንሄድበት ሂደት ማለት ነው። ስለዚህ ይሄንንም ኤክስፒሪየንስ ብታደርጉት በጣም ጥሩ የሆነ ውጤት ታገኙበታላችሁ ማለት ነው። ኢቭን በጣም ኤክስፒሪየንስ ሊሆኑ ፕሌይ ራይቶች ይሄንን መንገድ ነው የሚከተሉት።
you may want to start giving your script depth and move it along with the following components. እዚህ ጋር ያሉትን ኮምፖነንቶች ደግሞ እንመልከት። When you writing an outline, the following or follow the following components. when በእነዚህን ኮምፖነንቶች መሰረት ማድረግ መቻል አለብን። ምን? dialogue. The first one is dialogue. This is one of the main components that guide your play, or consider what the dialogue each character has and how it develops who they are. ካራክተር ይሄ ዲያሎጉ ካራክተሩ ላይ የሚፈጥረው ለውጥ ምንድነው? እነሱን ይጠቁማል ወይ? እነሱን ያሳያል ወይ? ምን አይነት ለውጥ ነው እነሱ ላይ የሚፈጥረው የሚለው ነገር እዚህ ጋር እያሳየን እንሄዳለን። ዲያሎጉን ከጻፍን በኋላ ይመጥነዋል የሚለው ነገር ጃጅ ማድረግ አለብን። ስለዚህ በዚህ መሰረት ዲያሎግ የጻፍን እንሄዳለን። አክሽን ነው። within the script you need to know that or what each character is doing. በየትዕይንቱ ገጸ ባህሪያቱ ምንድነው የሚያደርጉት? አሉ ወይም ከሌሉም የሉም ነው እንግዲህ ያሉት ገጸ ባህሪያት ግን ምንድነው የሚያደርጉት? make it clear so the actors have a better understanding of what they need to do. ልክ ያንን ተዋናይ ወስዶ ሲያነበው ጥሩ አንደርስታንዲንግ ይኖረዋል ማለት ነው የቱ ጋር ምን ማድረግ እንዳለበት። ቴክኒካል ኤሌመንት በገጽ መጨረሻ ላይ እናይዋለን አንድ ስክሪፕት ፎርማቱ ማለት ነው። ቴክኒካል ኤሌመንት የምንላቸው ኮስቹም፣ የልብስ አለባበሳቸው ምን መሰላለበት፣ ፕሮፕስ፣ የተለያዩ ማቴሪያሎች በእጃቸው የሚይዙት ቁልፍ ሊሆን ይችላል፣ ምን ሌላም ነገር ዱላ ከዘራ ምናምን ሊይዙ ይችላሉ። ይሄ ፕሮፕስ ውስጥ የሚጠናቀለው ፕሮፐርቲ ውስጥ። ላይቲንግ አለ፣ ሴቲንጉ ቦታው ላይ ምንድነው መኖር ያለበት፣ ወንበር መቀመጥ አለበት ወይ አልጋ መቀመጥ አለበት ወይ ምን አይነት ነገር ነው መኖር ያለበት የሚለውን ስክሪፕታችን ላይ ማስገባት ይኖርብናል ማለት ነው። Then finally edit and rewrite. After writing your first draft, it is time to read through the entire play or script and start making adjustments. ልክ ጽፈን ከጨረስን በኋላ ሙሉን ቁጭ ብለን እናነብና አጀስትመንት ወይንም መስተካከል ያለበት ነገር ካለ ይታየናል። ልክ እንደ ማፕ ቁጭ ብሎ ጭንቅላታችሁን እስከጻፍ ነው በኋላ ስለዚህ እዛ ጋር እንደዚህ ቢሆን እዚህ ጋር እንደዚህ ቢሆን ብለን እናስተካክላለን ማለት ነው። ምናልባት ዲያሎጉ ፍላት ነገር ሆኖ ምቾት የማይሰጥ ከሆነ እሱ ማስተካከል፣ ሌላም ተጨማሪ የሆኑ ነገሮች ካሉ ወይንም ደግሞ ወደ ተፈጥሯዊ የሆነ ኖርማል ሰዎች በዕለት ተዕለት ንግግራቸው የሚያደርጉት አይነት ንግግር እንዲመስል ማድረግ መቻል አለብን ማለት ነው። consider how people talk in real life. ልክ ሰዎች በዕለት ተዕለት ህይወታቸው ውስጥ እንዴት ነው የሚያወሩት፣ እንዴት ነው እርስ በርስ የሚነጋገሩት ስለ አንድ ጉዳይ፣ ያንን ነው የምናመጣው። ምክንያቱም ቲያትር ወይንም ፕሌይ ወይንም ፊልም ከሪል ላይፍ ላይ የሚቀዳ ከመሆኑ ጋር በተያያዘ ያንን ነው እዛው ላይ የምናመጣው። ካራክተራችንም ሞር ሂውመን የሆነ ገጽታ እንዲኖረው ማድረግ መቻል አለብን ማለት ነው። things such as interruption, tangent ይሄ ምንድነው? አንዱ በገጸ ባህሪ አንዱን ኢንተራፕት ያደርጋል። በምን አይነት መንገድ ነው ኢንተራፕት የሚያደርገው? አንዱን አቋርጦ ሲያወራ በምን አይነት መንገድ፣ ለምን የሚለው ነገር የወሰንን እንሄዳለን ማለት ነው። so have someone else to read your play. ለአንድ ሰው ፕሌውን እንሰጥና እንዲያነብልን እናደርጋለን። ask them to note anything that it's a bit confusing or need more development. ልክ ግራም ያጋባ ነገርና መስተካከል ያለበት ነገር ካለ ጽፈው እንዲሰጧችሁ ማድረግ ትችላላችሁ። since the story is in your head, you may not realize that it is not straightforward on paper. ልክ ጭንቅላታችን ውስጥ እንደተቀመጠው ቀጥታ ጭንቅላታችን ውስጥ ያለውን ነገር አስቀምጠናል ወይ አላስቀመጥንም የሚለውን ነገር ስናስቀምጠው እናየዋለን ማለት ነው ወረቀት ላይ ሲወርድ። አሁን እንደ ጀማሪ ደግሞ የሚመከረው ነገር ምንድነው? እያንዳንዷ ነገር በስርዓቱ መሄድ ይኖርባታል። ለዚህ ደግሞ ፎርማቱን ማወቅ ይኖርብናል ማለት ነው። ስለዚህ የቲያትር ፎርማት ምን ይመስላል የሚለው እዚህ ጋር ያሳየናል። ፕሌይ ስክሪፕት ኤግዛምፕል ነው ይሄ። እዚህ ጋር እንደምታዩት አክት 1 ይላል። ከላይ ከመጀመሪያው ላይ አክት 1 ብሎ ይጀምራል። ሲን 1 ይላል። እዚህ ጋር ገለጻ መጀመሪያ ላይ ገብቶበታል። ከዛም በኋላ ገጸ ባህሪያቱ በግራ በኩል ተቀምጠው ንግግራቸው እዚህ ጋር ገብቷል። የተለየ ድርጊት ሲኖር ደግሞ በቅንፍ እዚህ ጋር እንደምታዩት እናስቀምጣለን። መጀመሪያ ላይ ሊሆን ይችላል። እዚህ ጋር አሁን በንዴት፣ በቁጣ፣ በሳቅ፣ በፈገግታ ምናምን የሚሉትን ነገሮች እዚህ ጋር አስፈላጊ ከሆኑ እናስገባቸዋለን ማለት ነው። ይሄ በአጠቃላይ የአንድ ስክሪፕት ፎርማት የምንለው ነው ማለት ነው። እንግዲህ በአጠቃላይ ስክሪፕትና
ከስክሪፕት ጋር አጻጻፍ ጋር እንደጀማሪ ይሄንን ካወቀን የተሻለ ነው። ቀጥሎ ደግሞ በመናነሳው ርዕሰ ጉዳይ ላይም እንደዚሁ የተሻሉ ነገሮችን እናመጣለን ማለት ነው። the next topic from grade 8 is creating idea for film or video። እዚህ ጋር ስክሪን ራይቲንግ ቤዚክስ አሉ። የተወሰኑ የሚለዩ ነገር አለው። በተለይ ከፎርማትም ጋር በተያያዘ ስክሪን ራይቲንግ ላይ የሚለይ ነገር ይኖረዋል። እሱን በሚቀጥለው ቪዲዮችን እንመለከተዋለን ማለት ነው። በአጠቃላይ PVA grade 8 በዚህ መሰረት ካሁን በኋላ ባሉት ርዕሶችን ያነሳን እንቀጥላለን። እንዳልኳችሁ ሰብስክራይብ ማድረግን አትርሱ። ምክንያቱም በተከታታይ የምንለቃቸው ቪዲዮዎች ይደርሷችኋል። እኔ ደረጀ ነኝ፣ መምህር ደረጀ እባላለሁ። የPVA ቲቸር ነኝ። PVA ኤዱኬሽን ዩቲዩብ ቻናልን ሰብስክራይብ ማድረግ አይረሳ። በዚህም ቪዲዮ በዚሁ እናጠናቅቃለን። ቻው።